ኩርፊያ የትዳር ካንሰር ነው። ስለዚህ አቁርፋችሁ በጣኔ አቆኔ በቃ እኔ ራሴ በጣም በቃ እኔ እንደውም ሰይጣን አይነሳም ይሉ ሰዎች አሉ። ሰይጣን ሁሉ አላቸው ሲናደዱ የሚያስነሱት አረ ሰይጣኔን አታምጣብኝ ምናምን ሊመጣው ያስቀያ ሰይጣኔን አታምጣብኝ የሆነ ሩም ውስጥ ቆልፎበት ቁጭ አድርጓል። ሲናደዱ ከፍተው የሚያወጡ ሰይጣን አላቸው። ሰይጣኔን አታስነሳብኝ ምን ማለት ነው? እኔ እልህን እኔ እለ እማይን ጠይቃት ከፈለክ ይላል። እኔ እልህ ከመጣ ብርጭቆ ፍጭት ነው ማለት እልህ ከልጅነት የጠይቃት እኔ ራስ ጩጩኝ ጥጦጥ ጥቅ ነበር ማለት ጉርጉር ነበር ቃስ ብር ነው ማለት ነው። እማይን ጠይቃት የሚሉ ሰዎች አሉ። ኮስተር ብለው ምን ማለት እንደሆነ አታውቂም ማለት እኔ ልንገርሽ። እልህ ማለት ምን ማለት እንደሆነ እልህ ጸባይ አይደለም። እልህኛ ናት ተብለሽ አፍንጫሽን ታርገሽ የሆነ ዕቃ የምትጨርሽ ዕቃ የምትጨርስ መዝጊያውን ወደ ውስጥ የምትከፍት ሰውዬ ካለ በደንብ ስማኝ እዚህም እዛም ያለ በሩን የምትገነጥል እልህኛው ሰውዬ ሲነሳብ አያ ነብሮ የምትሆን ሰውዬ እኔ እልህኛ ነኝ እያልክ ያንተን እልህ ሰው እንዲያምንልህ የምትጥር ሰውዬ በደንብ ስማኝ። የእግዚአብሔር ቃል አንደኛ ሳሙኤል ላይ ሲናገር እልህኝነት ተራፊምን ወይም ጣዖት እንደማምለክ ነው ይላል።